አያ ፋይል ሽፉ መብሪያው ክላሰር ማክበሪያ ማቅለያው የወረቀት ክምር ይውት ነገር ሲሻ ሰውን ማነሳሻ ይውት ሲልስ ቴምብር በሳንቲም ሊቀይር አያ ፋይል ሽፉ የዳኛው ጓደኛ የተመልካች ትኩረት የተከሳሽ መስናኛ አያ ፋይል ሽፉ መብሪያው ክላሰር ማቅለያ ማክበሪያው የወረቀት ክምር ጥናስልኝ ተመልካቾቻችን እንደናላችሁ አሁን ወደ መድረክ ለመመለስ ያሰብኩ ነው። ወደ መድረክ ሲመለስ ግን የወደፊት ስራዎችን ሁልጊዜ ሳቀርብ ከድንጋይ ውቅር ዘመን በፊት ነው ላለው ማለት ነው ከአክሱም ድንጋይ ውቅር ዘመን በፊት ነው ያልኩ ነው ተረቶችን ማቀርባቸው ማለት ነው። ለዛውም በዚህ አይነት ማለት ነው። ስሙ አባና አማ ሆይ የኔ ልጃችሁ የልመድ ተረት ከእንግዲህ በኋላ እንደ ማርስልቻ እንደ ከረሜላ ከላይና ከታች መቋጠር ያለበት አባና እማ ሆይ ከእንግዲህ በኋላ የኔ ልጃችሁ የልመድ ተረት እንደ ማርስልቻ ከላይና ከታች መቋጠር ያለበት ለምን ካላችሁ ውስጥን ከጠየቁ ወይ እኔ መልሰዋለሁ አለበለዚያ ከድንጋይ ቅር ዘመን በፊት ያሉ ሰዎች መልሰዋል ማለት ነው። ለመግቢያ ይሆነን ዘንድ በየትም ከፈጣሪ በታች ወይ በህብር ያሉ የነበሩ ሰዎች የኔ ሰዎች ናቸው። የእውነት ቃውንት ሙሉ ስነጥበብ ለዓለም የሰጡ ይዘው የሚወሩም ሳይደረስበት ለሰው ልጅ ጥያቄ በቃል ወይ በጽሑፍ በሙላት በጥበብ ያለው ሲተላለፍ ከኔ ሰዎች ዘንድ ነው። የእውነት ነጸብራቅ ለዓለም የእውቀት ነጸብራቅ ለዓለም ያበራው ሳይዘበራረቅ መስመርና ቁጥር ፊደልን አካተው በመለኪያ ህግን ለምድር ዓለም ሰጥተው በኪነ ጥበቡ የሚጠብቋቸው አሁንም በፊትም የኔ ሰዎች ናቸው። ሌላ ቅጽበት ፍራክሽን ሰከንድ ማለት ነው በዚህ ሀገር ወይም አፍታ ይባላል በአገራችን አገላለጽ በአማርኛ ማለት ነው። አፍታውም ሩቅ ነው ልወቅ ብሎ ላሻ በቀን አያበቃም የቀን መጨረሻ ይጀምራል ሊሉ ያጠናቀቁ ምን ነው አያልቅ ብለው ሰውን አይጠይቁ አስተባብሮ ሊያኖር ተረቱን ከንሳው ከባህሩ አሶች ከአዋፍና ከሰው ከምድር ከጽዋት ተፈጥሮ ካገኘው ለእርቅ ነው ያኔ ሲጀመር አንድ ያለው አልቦ ወተት ያለው ለእርቅ ነው ያኔ ሲጀመር አንድ ያለው አልቦ ወተት ያለው ስብሰባ ላይ ሰው ሰብስበዋል። ትልቅ ስብሰባ ነው። አንድ ሰው የሚያጫቸው ነውና ቅድም የተናገሩት ጓድ የተናገሩት በጣም ጥሩ ነው እና የጓዱን ሐሳብ እደግፈዋለሁ ይላል። ሌላ ሁለተኛው ሰው ይመስልና ሁለቱ ጓዶች የተናገሩት ሐሳብ ማለት ይሄኛውም ሐሳብ ይሄኛው ጓድ የዛኛው ጓድ ሐሳብ ደግፏል። እኔም የሁለቱን ጓዶች ሐሳብ ደግፋለሁ። ሶስተኛው ይመስል ሁለቱ ጓዶች ካሁን በፊት የተናገሩት ሁለቱ ጓዶች ጥሩ ሐሳብ ነው ያላቸው። ይሄ የሁለቱ ጓዶች አራተኛው ሰው ይመስል ይሄው አሁን ሶስቱ ጓዶች የተናገሩት ጥሩ ነው። ስለዚህ እኛ ነገሮችን ከማብዛዛትና ከማራባት ይልቅ የሁለቱ የሶስቱ ጓዶች ሐሳብ ማሳለፉ አይቀልሙት። ሌላኛው አምስተኛው ሰው ይመስል አዎ አራቱ ጓዶች እኮ አሉት በጣም ጥሩ ነገር ነውና የጓዶቹን ሐሳብ ነው ማጠናከር ያለብን። ጓድ ሲል አንድ ሰው ያለው ትግ አብዛኛው ሰባ ላይ እንደኔ ወደ መጨረሻ ነው የሚቀመጠው። ምንድነው አባት ተወቀ ጎበዝ እዚህ ሁላችንም ጓዶች ተሆነን ታዲያ ምን አለበት ሞክሼ እየተባባልን ብናወራ። በሀገራችን የለመደ ልማድ ያሰርቃል ከማድ የሚባል አባባል አለ። ሰውየው ልጅ ሆነው እንደ ልጅ ነው ጨዋታ የለመደባቸው ይህ ነገር የለመደባቸው ነገር ምንድነው ሊ ነው የሚሉት ልጅ ሆኖ ይሄድና ማማ ተለለለት ምለለ አላፈ ዳር ልጅ ሆኖ ማለት ማማ ተለለለለ አላፈ
ይማረት የለምዶባቸው ይሄን ብለው ሁሉ ግዜ ስለሚሉ አድርጎባቸው በኋላ አንድ እድሜያቸው አድርጎ ትልቅ አዛውንት ከሆኑ በኋላ ያ አንድ እድር ሊቀመንበር ሆነው ሲያነቡ ማለት ነው ልማዳቸው እንዳለ ነው። ወበዝ ይላሉ ሰው ያቸዋል። ወበዝ በመሰረቱ ይህን እድር ለማቋቋም ያልፈረቀል ነው ድንጋይ ያልጫር ነው አፈር የለም። ሁልጊዜ መቼም ይህን ጥረት ይህን እድር ለማጠናከር ከፍተኛ ጥረት እናደርጋለን። ቢሆንም በሀሳባችን የማይስማሙ ስንናገር እንኳን የማያደምጡ ይኸው እንደ ጉቻል አይነቱ አሁን ው ይቻላል ሲል አለፈ። በአንድ ወቅት ነው ይባላል በሀገራችን በጣም ከፍተኛ የሆነ ፊርማቶሪ በዝቶ ነበር ይባላል። እና የኑሮ ውድ ስለነበረ ፊርማቶሪ በጣም ተበዝቶ ሰው እንዲቆጣጠር በየቦታው ይዘዋወራል። ፊርማቶሪ ማለት እነዚህ ጆሮ የሚያዳምጡ ሰዎች ምናምን ናቸው በሀገራችን ፊርማቶሪ የሚሏቸው ማለት ነው። እና አንድ ሰውዬ በጣም በኑሮ ውድነት ተማሯል። አንድ በቆሎ በስሙን ይገዝቶ ነው ሷን ሊገዛል። ወይ ጊዜ ወይ ጊዜ አሁን አንድ በቆሎ በስሙ አንድ በቆሎ ወይ ጊዜ አብየ ጊዜ አብየ ጊዜ ወይ አንድ በቆሎ በስሙ ያዚ ከኋላውን ዘይሮ ምንድን ነው የምትለው አንተ ምንድን ነው የምትለው ላይ ድሮ በስሙ እኮ 78 በቆሎን ገዛ ነበር ታዲያ ምን ነው የምትለው ዛሬማ ጊዜ ወርቅ ነው አንዷን በልተን ወደ ስራ ድሮ እኮ ብዙ 89 ስንት ስራ አንሰራም ነበር አሁን ዛሬ አንዷን በላና ወደ ስራ እንሄዳለን። አባና ማሆይ የኔ ልጃችሁ የለመለ ተረት ለቀደሙ ከላይና ከታች እንደማርስልቻ መቋጠር ያለበት ይሄኛው እንዴ ነው የሰፈር ዶሮዎች ናቸው ቱምባ ሆይ ያቀሱ ነው ቱምባ ሆይ ያቀሱ ቁጭ ዛራት ማጦር ተብሶ አንድ ሽማግሌ ዶሮ በዛ በኩል ሲያልፍ ያለው ልጆች ቆይ ቻለው ቱምባ ሆይ ተጠጣላችሁ ቆይ ለአባታችሁ ባልናገር ሲል እኛ አባት የለንም የኢንኩቤተር ልጅ ነን። እስኪ አንተ ዶሮ ደግሞ ያለችው ድንገራችሁ ሰውየው ረጅሙን ሽመድ ጎናቸው አቀምጠው ከተጣህ ላይ አይናቸውን ጥለው አንድ ሽማግሌ ፀሐይ እየሞቁ በአይናቸው ቁራኛ ስጡን ሲጠብቁ መልከ መልካም ዶሮ ልበወርቅ የሆነች አዛውንቱንና ሽመሉን እያየች ከአቅማማች በኋላ በአንድ እግሯ ቆማ ወደ ስጡ ስትበር አንገቷን አቁማ ደጋግማ እየመጣ ሰልችቷቸው ኖሮ እሽ እንኳን በማለት ሳያሰሙ ዶሮ እንዳላየ እያዩ መድረሷን ሲያስተውሉ ከመቀሰት ደርሳ ስትበላ ከህሉ ደግሞ የእሱ አንሶ ጉምጉምታ አሰምታ ናብላ ስትለው አውራ ዞሮ ጠርታ ያንቺ ያነስና ስጠሪ ሌላውን አሉና በሽመል ቀለጠሟ ትግሯል መልሳት መታቸው ጉልበት በባጣቷ በጣም ተበታይታ ስትስቅ ባልቅታ በጣም ተበታይታ ከዛም ማሰላስላ ማረባው ታምባውን አድርቃ ይህን ተናገረች ምንዴት በሲቃ ቁልናለን የት እንደሚያመጣው ለገቢያ እንቁላሉ ዘውቱ ይሸጥ የሚትታደረው አጣውን ቁላሉን ከዴ እንደሚያገኙ ካልበላ አውቀዋል ሜዳ እንደማይወጣ እኔት ካልተመገብ እንቁላል ኬት ላምጣ በአመት ጨርቅ አላው ለጡት መያዣን ፋን ፍራንክ እሱ አልጠይቅ እግሬን ጠዋት ማታም ቅፋት ሲያነደኝ ከሞት አንቲ አቅም መቀየሪያ የለኝ ቆፍሬን ማናጣን ሲምበላው እንቁላል ከልክዬ ጉድን ነው የማየው ሳይንስ ብሎ ይግባ ኪህን እንደሆ ሞልቷል እሱን እየዋጥኩኝ አልጥልም እንቁላል ብላ ነጭ ባልሮ እየተበሳጨች ታክሲ አስቆመችና ከፋርማሲ ሄደች። ከድንጋይ ውቅር ዘመን በፊት ነው አሉ። ሰውየው መንገድ ላይ ሲሄድ አንዷን ሴትዮ የአንዱን ሰውዬ ሚስት ያገኛት ምን አይነቱ ነው ይሄ ጭንጋፍ ዴ ወይኔ የሰውዬ ሰውየው ልጅ ይህ ጭንጋፍ እንዴት 9 ጊዜ ያለጠኝ ኮባይ ሲል ማን ነው እሱ ዴ ይህ ጭንጋፍ 9 ጊዜ ያለጠኝ ማ ያንቺ ባል ነው ኦ ደሞ ስሩን ላይ ይዛል ዴ ምን ዱላ ይዛል ይሄ ጭንጋፍ የኔኑ ቀምት ሆነው እንጂ ሰውየው ከሚስቱና ከእናቱ ጋር አብረው ይኖራሉ። እና እናቱ ስሞታ ይነግሩታል እንደ እኔ ልጅ አንተን ወልጄ አሳድጌ እንደገና ባንቺ ልታሽከርልሁት እንደው ነውርም አይደል
ምንሽ ማማ እንዴ ነውርም አይደል ምን ይሄ እንደው ነውር ነው ምን ምንሽ ማማ ሚስተር ኮ አንድ ነገር ፈጥራ የወደቀ ነገር አታነሳ ደግግ አልዳ ማለት ተሆነ ምግብ መስራው አልፎ ተርፎ ቤት መጠርገው ነው አንቺ እኔ ሚስቱን በጣም ስለሚፈራት ወይላቸዋል ማማ ምን አርገ መሰለሽ እኔ ከስራ በመጣበት ጊዜ ምስናናስ ማከስራ በመጣበት ጊዜ ቤት እየጠረክሽ ቆይ ከዛ በኋላ ሁሳይን ጥዬ ማማ አንቺ ምን ትርጊ ለመጥረግ አለብኝ ብለን ስንከራከር ስንጨቃጨቅ ካየ ምን ተፈረቱ አንተ ለሰ ያጠርጋለህ ይላቸዋል አሃ ጥሩ ነው ብለው እናት ነው የተማክረው እሱ ልክ ከስራ በመጣበት ሰዓት ያረጋል እሱ ደግሞ ነው ሲሉ ይመጣና ቦርሳውን ነው ለቀቀ ማማ አንቺ ምን ትርጊ አሁን እኮ ነው የምጠርገው ቤቢ አንቺ ነው የምጠርጋለሁ ያለ አንተማ ደክሟል ነው ነው የምጠርጋለሁ እናትና ልጅ እኔ ተርጋለሁ ተርጋለሁ ብለሽ ጨቃጨቁሽ ምንድን ነው የሚያጨቃጭቃችሁ ቤት ለመጥረግ ነው ሶፋ ላይ ቁጭ ብላ ያየቻችሁ ምንድን ነው የሚያጨቃጭቃችሁ ቤት ለመጥረግ እርሱ አንድ ሳምንት አንተ አንድ ሳምንት ፈጥራ ለፈጥራ ትረጉ አቤት ፍሽ አቤት አይኔ ሹበቱ ልቤ ሰውራል ይሆነው ፍጥረቱ ልብሽ ጨካኝ ነው መቼም አይበደል ራንቺ ልጅ ወይ ብቺ ይነት ስላ ስላይኖቼ እና ጥርሶቼ ቁንጅና አትችልት ያለቅ ስራ ነው ልቤ ሰዚ ተጨክኖ ነው ማንተ እንደምታማ በራስን አንተ ለፍቅር አምላክ ብለሽ ያግሪን ጥጋ ብለሽ አንቺ ቆንጆ መልካቷ ወይ በይ ይባዛኝቷ ሲላ ወይ ወይ አሁን ወይ ለበለ ወይ ጥጋ ብየ ሲላ ፍቅራ ለባ ይሆነን ሰው እጅ ከፍንጅ መያዝ ቅጣቱን ሲቀጥፍ አፋጦ ማናዘ በአጠቃላይ መጥፎ ተግባር ያለው ሰው በድርጊቱ እንዳለ መያዙ መልካም ነው ይላሉ አባው ለምን መስሎታል ወይ አፍሮ ይተዋል ወይ ይለይለታል በነገራችን ላይ ኮረዳ አሳዳጁ ቀጭኑ ጉድላት ለምን እንደ ነቀረው ከነፍቃዱ ቤት ቸኩለው መልሰው እንዳይፈሳቱ ጥያቄውን ቀድመው አትክሮ ይመልከቱ ጉድላት የማን ነው ፍቃዱ ምን ነው ከመናገር በፊት ማሰቡ መልካም ነው ሁለቱን ወጣቶች ስለማውቋቸው ጓደኛ ይሁኑ ዝምድና ይኑራቸው መነሻውን ሰምተውቶን ከመለሱ ምክንያቱ ላይ አይችሉም ይደርሱ የፍቃዱ መቅረት አሁን ይገኛል በየ ምክንያቱ ሰው ከሰምርቃል ብለው ጫዋታዬን እንዳያቋርጡ ለማውካሰቡ ጨርሶ አድምጡ እንዲህ ነው ያለው ጨረቃ በሌለው በቅዳሜ ምሽት ቀጭኑ ጉድላት ወጣለና ከቤት ከጎዳናው ደርሶ ዛሬ ምሽኛት የሚተዋወቃት ነው ቀድሞ ማያውቃት እንዲህ ነው ይምላል እንዲህ ብትለኝ እንደዚህ ላታለ እንደዚህ ብትመልስ ይያለፍ ወጥን ድክድክ ያለች ነጥላ የለበሰች አንድ ወጣት ብቅ አለች ገጿን ለማስተዋል ይቷል ማለት ነው በጣም ቢቸገርም ቀድሞን በውበት ላይ ብዙ አያተኩርም እስክታልፍ ድረስ በቅጡ ገምግሟት በጣም ስለሳበው የልጅቱ ፍረት ጉሮሮውን ጠርጎ ያንጎራጎረ ወዳጭሩ አወጣት ርምጃ ጀመረ በጨመረ ቁጥር ወደ ልጅት ቅርበት ይስማው ጀመረ ልቡን ፍራፍራት ፍራቱን ገፋ የምትሰጠው ድፍረት ነበረችናች የጉልላት ውጨት አፉና ሞትሞቶ ያለ ሳይጨርስ ዞር ብላ አይታው አንገቷን ስትመልስ የልብ ልብ ተሰምቶት ከኋላ ቸባርጓት ታዲያስ ወሬት ልጅያል አለና አቀፋል ምንም ሳትናገር ፊቷን እንዳዞረች ትጓዝ ጀመረ አብራው ሳወራ እየሰማች ግራገርነቷ እጥፍ ደስ ቢለውም ፊቷን ለማሳየት ፊት አልሰጠችውም ለምን ትዞሪያለሽ ብሎ እየደባበሳት በጣም ተለማምጦ ጉንጯን እየሳማት ካላየውሽ ብሎ ውጥር አድርጎ ያዛት ካስፋት ይደርስናል ማብራቱ ያውል ዛጋስ ነገር በደንብ ታኛለ ስትለው ተዝናንቶ ከማብራቱ ድረስ ይጠይቃት ፊቷን ወደ እሱ እንድትመልስ ፊቷን ስታዞረው ትክ ብሎ ያስተውል ጥላቱ ጉድ ይሁን ጉድላት ጉድ ሆኗል ከጉንጫቸው አልፎ ደርሶ ካፋቸው በግድ ያነቀ የተሰከታቸው በኋላ ቸባርጎ አይ ላቭ ዩ ያላቸው ከፈራጅናት የዙራር ማለት ነው በሀገራችን የበገቢያ ትንሽ ካስታውሳችሁ ሞክራለሁ የበገቢያ ላይ ሴትዮዋ በግል ገዙ ይሄዳሉ ወደ መክተራ ማለት ነው
በኢትዮጵያ ውስጥ በሀገራችን ውስጥ ከላይ እስከ ታች ከሊቅ እስከ ደቂቅ ያልዘፈነ የለም። ዘፈኑን በጣም ቆንጆ ሙዚቃ ነው። ሙዚቃውን ታስታውስ ይችላል። ትንሽ ጀምር አድርጌ ላሰማችሁ ሞክራለሁ። ይህ ሙዚቃ ታስታውስ? I thought you knew I need it so. You tell me please, I've got to know. Do you mean to make me cry? Oh, am I just another guy? Oh, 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 hey, hey, hey. I miss you every single day. Why must my life be filled with sorrow? Whoa, I love you more than I can say. Yeah, more than I can say. I'll love you twice as much tomorrow. Then. ያልዘፈነው ሰው የለም ነው አንዱ አንድ ጊዜ የማይችሉት የኔ አያት ብቻ ነበር ውስታቸው እንዴት እንዳላወቁት እኔ ግራ ነው የገባኝ አንድ ቀን ከቤተ ክርስቲያን ሲመጡ አንዱ 100 ኪሎ ኩንታል ተሸክሞ ኦሆ ይሄ አሎፍ ይሄ ነገር ምንድነው አገር ሁሉ ተለቆበት አንዴ ብቻ ነኝ እንደማላውቀው ምንድነው ነገሩ ይሄ ሰው ሁሉ የሚለው ነገር ምን ማላውቀው ትንሽ ሄድ ሲሉ አንድ ልጅ ቆማ እንደዚህ ብላ Oh, I love you more than I can see. I have a bad and all. I love you twice as my tomorrow. Oh, I love you more than I can see. I thought you know I need it so. You tell me please. Yeah, no, get it yet. No, it's okay. Yes, it's a mouth. I only chum to the chum to all day. It doesn't matter. Land it through. Then she didn't land it through the much. I'm my father. Oh, hey, hey. I love you more than I can say. I love you more than tomorrow. Yes, yes, yes. ጠቅላላ አገር ሁሉ ይሄ ነገር እንዴት ነው? አንድ ፍቱሩ መዝሙር መሆኑ ነው። ጠቅላላ ለተተለቀበት እኔ ብቻ ማላቀው ነገር ምን መሆኑን ማወቅ አለብኝ ብለው ትንሽ እንደዚህ ያዘፈኑ ያስተላልፈሩ ሲሄዱ ቤታቸው በረጋ አስተርሱ ትንሹ ልጃቸው በረጋ ቆሙ። ማሞ አንተም ታውቃለህ አረ ማተቤ ይታቸው ነው አረ ማተቤ እንዴት ነው ነገር አገሩት እኔ እና አንቺ ብቻ ማናቀው ተጥላል አገር የሚያቀው መዝሙር ተፈጥሯል ብለው ወደ ጓዳ ሲገው ሚስት የወት ያማተብ ነው ኦ አዲ አንቺም ታውቃለህ ወይኔ ሰው ይሄን ነገር ማጥናት አለብኝ ወጣ ሲል ውሻው ሲያዛጋ ኦ አዲ ወጭም አንተም ታውቃለህ በሀገራችን ነው ይባላል አንድ ጊዜ ሰውየው ከሚወዳት ሚስቱ ጋር ይኖራል ይባላል እና ሲኖር በትዳራቸው መካከል ትንሽ ችግር ይፈጠራል የሚፈጠረው ችግር ምንድነው ሰውየው ስራ በጣም እየበዛበት እየደከመው ወደ ቤት መምጣት ጀምራል እና ከሚስቱ ጋር የሚያደርገው የፍቅር ጨዋታ እየቀነሰ ሰውየው እየደከመ እየተኛ ሲያስቸግር ከዛ በኋላ ሚስየው በሽማግሌ በአገራችን መቼም በጣም የሽምግልና ሁኔታ አለ ያናል በቤተሰብ ውስጥ ይገባል አስፈላጊ ከሆነ ማለት ነው ከዛ በኋላ ይናገራታል ዘሴት ይባላል አንቺ ከባልሽ ጋር መሆን ትፈልጊበት ጊዜ ጨጨብሳ አዘጋጅና አቅርቢለት እኛ ደግሞ ለሱ በሚስጥር እንነግረዋለን ተብሎ አባቶች ተሰባስበው ለሰውየው ሚስጥር ይነግሩታል መቼም እንግዲህ ልጄ ሆይ መቼም ከትዳር የበለጠ ነገር የለምና ሚስትህ ጨጨብሳ አመጣችለት ስለጨጨብ ሳካ ቀረበችልኝ ያው መቼም ምንም ማቀፍ መሳም እንዳለበት አትርሳ ታዲያ እሺ መቼም ከዛ በላይ ምን ስራ የበዛብኝ እየደከመኝ ግዜ የሚያስተለኝ በኋላ አንድ ቀን ጠዋት ቁርስ ጨጨብ ሳይ መጣልኝ ሳሳቁና ባናኝ አቅፎ ቢስም ስቡ ደባብ ሰዋት ወደ ስራ ሄደ ምሳ ሲመጣ አሁንም ጨጨብ ሳይ አሁንም ተጨብሳ ምላና ያክፍና ይስማል ማታ አራት ላይ ደግሞ ሲመጣ አራት ምን አለሽ በይ ጨጨብሳ እሺ ይበላና አሁንም አቋጥ እዛ እንደው የደከመው መጣ አንድ ቀን በጠዋት ሴትዮዋ ከተነሳ ወደ ስራ ሄደ
እዛ በኋላ ስራ ቦታ ድረስ ልጁን ትልካለች ሴትዮዋ። ልጁ ሄድና አባዬ ወይ ናና ምሳም ብላ ትባላል። ምንድን ነው ምሳው? በል ጨጨብሳ። አይ ጨጨብሳ አይሆንም ለምሳ። አንዳንድ ሰዎች መቼም በተለያየ ነገር የተለያየ ተሰጥኦ ያላቸው ሰዎች እንዳሉ ሁሉ በጣም ደግሞ በውሸት ከፍተኛ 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 ውሸታምነት ደግሞ ያላቸው ሰዎችን በምድር ላይ እንዳሉ ይታወቃል። ይገርማቸዋል። የመጨረሻዎቹ ሁለት ውሸታሞች ተገናኝተው ነው አንድ ጊዜ አንደኛው ውሸታም ነው። ሁልጊዜ ሲገናኙ በቃ አንዳንድ ውሸት እየተለዋወጡ ነው የሚያልፉት። ስለና ምን ይለዋል አንደኛው? አንድ የበግ ማረጃ ማሽን ሰርቼ ነበረ ትንሽ ዲዛይን አልወደድኩትም፣ ግን ኢትስ ኦኬ ማየት ማሽን የሰራው ስለ ምን ታደርጋለህ መሰለህ፣ በግ ታመጣና በዚህ በኩል በጉን ታስገባለታለህ ማሽን ውስጥ ፕሬስ ታደርግ፣ በመጀመሪያ አንድ ቆንጆ ሹራብ ይወጣልሃል አለ። ቆንጆ ሹራብ መጀመሪያ ከበጉ ጸጉር ነው፣ ቆንጆ ሹራብ ይወጣልሃል። ቀጥሎ ፕሬስ ታደርግ፣ የበጉ ጭንቅላት ወደ ውሻ ቤት ምናምን ይሄዳል። ፕሬስ ታደርግ አልጫ፣ ፕሬስ ታደርግ ዱለት፣ ፕሬስ ታደርግ ቀይ ወጥ፣ ፕሬስ ታደርግ ቅቅል፣ በቃ እንደፈለግ ራሱ እንደዛ ሊያደርግ ራሱ በራሱ ምሳ በጉም ብቻ ማስገባት ነው ያለብህ። እንደዚህ አይነት የበግ ማረጃ ማሽን የሰራሁት ነው። ኦ አንተ እንዴት ነው ባል ዲዛይኑን በልተኛል ማለት ነው። እኔ እንደዚህ አይነት ማሽን ራሴ ቀድሜ ከአንተ ሰርቼ ነበረ፣ ግን ከአንተ ትንሽ ለየት የሚል ነገር አለ ይለዋል። ምንድነው ከኔ ለየት የሚል? ይህን ኤቭሪቲንግ ያደርጋል አለ። ማንኛውም የምታደርገውን ነገር በሙሉ ያደርጋል፣ ግን በኋላ ምግቡ ደስ ካላለ ሹራቡን ካልወደድከው ምን ታደርጋለህ? ሪዋይንድ የሚለውን ፕሬስ ታደርገው፣ በጉ እያለ ተመልሶ ይወጣል። ፊደልን ቀመረ፣ ቋጥሮ አስቀመጠ፣ በቃላት ተዘርቶ ለልጆች ተሰጠ። ማሙሽና ፊደል እየተፋጠጡ ሰሚና ሰያሜ ተደራርገው ወጡ። ስሙን ከፊደል ውስጥ አጣምሮ አወጣ፣ የመምህሩም ስም ከፊደል ውስጥ ወጣ። ሕያው ፍጻሜውም ጅማሬውም ገብቷል። ቃልም ከፊደል ውስጥ ስም ሆኖ ይወጣል። አንድ ሁለት እያሉ እየተደመሩ ፊደሎች ተጣምረው ተረት ይሆናሉ። በተረት ሰው አለ፣ በሰው ተረት አለ። ታሪክ እውን ይሆናል አድሮ እየዋለ። ሁሉም በገበታ በፊደል ውስጥ ገብቷል። በቃላት ተዘርቶ ለልጆች ተሰጥቷል። ትዕዛዙን በጽሑፍ እያስተላለፈ እየሰራ ሲኖር አንብቦ እየጻፈ ማሙሽ አደገና አጠናቅቆ አወቀ። ስነ ስዕል ስዕል ምን እንደሆን ራሱን ጠየቀ። ፊደልም ስዕል ነው፣ ስዕልም ፊደል ነው። አንዱ ከአንዱ ይወጣል፣ የቱ ነው ቀዳሚው? አለና መምህሩን ድንገት ቢጠይቀው፣ ልጄ ቃሌቱን ስትጽፍ ፊደሉን ስልሃል፣ ደግሞ ቃሏን ስትስል ፊደሉን ጽፍሃል። ፊደልና ስዕል የተጣመረ ነው፣ ተነጣጥሎ አይሄድም አንደኛው ከአንደኛው። ግና የመነሻው ነው የመነሻው ግና የመነሻው እነሻው ስዕል ነው። አንተ ግን አጣምረህ አዋህደህ ተማረው። I don't know.
شرياي لو ما لي ما وقت لي لو ما لي شرياي نعلمون يا شيخ ما كنا وقت يا لو ما لي شي نعلمون يا نعلم ما كنا وقت يا لو ما لي يا مليان انا مليان يا بني قام او ظن او بني مليي بعلى قرد يا او وانا بني مليي تايم بالك او ظن بني مليي تيقولك ول او وانا بني مليي تينقو دم او ظن بني مليي وجازي لز او وانا بني مليي ناولي شن او ظن بني مليي سالس ول او وانا بني مليي نعلمون يا عالم ما كنا وقنا لو ما قلش رياي لو ما لينا ما وقنا لو ما قلش رياي نعلمون يا شاكا ما كنا وقنا لو ما በጣም ከመጠን በላይ መታመር ሴት ናት እና ብዙ ጊዜ ሞተር ሳይክል ማብረር ተወዳለች አንድ ቀን ሞተር ሳይክሏን ያረጋግ ሞተር ሳይክል ያብረር ሲል አንድ ቀጭን ሰው የታይና ወንድም ወንድም አንተ ቀጭን ሰውዬ በጣም በጣም ፈልግ ነበር ቀጭን ሰውዬ ማ እኔ ነው አንተ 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 ማለት አንተ ቀጭን ሰውዬ ያ ቀጭን ሰውዬ ማንን አው አንተ ነና ፈልግሃለሁ ከኋላ ውጣ ትለዋለች ከኋላ ፊት ነውና ይዛው ወደዚህ እኮ ያሰበበት አድርተውና ከዛ ምን ትለዋለች ዛሬ ማታ ቤት ፈልግሃለሁ ቤት እንድትመጣ ትለዋለች አቸኮልም እንዴ ኖ ቀጭን ሰው በጣም ፈልጋለሁ በጣም ቀጭን ሰው የበምፈልግበት ሰዓት ነው የበጣሁና ቀጭን መሆኑን መርጫለሁ በጣም ቀጭን አዎ ቀጭን ሰው ወዳለሁ ማለት ነው ቀጭን በጣም ቀጭን ስለሆን ከታስፈልገኛል አዎ እሺ የት ነው ቤቱ አድራሻውን ሰጠውና ልጅ ቦታ ነው ስለዋለች ኦኬ ከዛ በተባለበት ሰዓት ሄድና በር ማን አየቀኑ ቀጭኑ ሰውዬ ነው አዎ መጣ ኦኬ እሱ ጋር ፍለጥቻውራለልህ ቻው ቶስና ገና በሙሉ ሙሉ ጠረከታ ጥብቅ በኋላ ራቁትን ይወላለውበት ፍልደት ነው አረ ባክ ኖ ግዴለ በጣም ነው እንደሱ ነው ማን እንደሱ መሆን አለበት ሰውዬው ቻምቦሪ ወላልካል እሱና በቀጥታ ቻውሪ ወስና ሲትዩ ያሉበት ክፍል ለመግባት በር ያለ ማለ እኔ ነኝ አሁን ርቃኔ ነው ያለ ፍራቁቴ ነው መምጣት ፈልጌ ነው ወደርቱ እግባ ይበሩ አርጉት ይከፍትዩዋ ካራስ ካራስ ልጆቻቸው ጋር ቁጭ ብሏል ልጆቹ አይዞ እንዴ ምን እኔ ነው ነው አይደለም ነው አይደለም ምንም ነው የለውም አያችሁ ልጆች ብሉ ብላችሁ እንዴ ሰውዬ እንዳትከጥሙ ቢቢዬ ነው ገርማችኋል አንድ ጊዜ የምግብን በከፍተኛ ቁጠባ የመመገብ ችሎታ የሚያውቀው የትኛው ህዝብ ነው ተብሎ በአንድ ሀገር ውስጥ ኮሚሽን ድራባስያችን እንደሚሉት ስብሰባ አሁን እንደሚባለው ይካሄዳል። ያ ከሁሉም ሀገር ሰዎች ይመጣሉ።
እዚህ በቁጠባ የታወቁ የሚባሉ ሀገሮች ሁሉም ቆጣቢ ቆጣቢዎቻቸውን ይልካሉ። አንድ አምስት ሰዎች ይመረጣሉ። እዛ በኋላ በመጀመሪያ ለምሳሌ የአንዱ ሀገር ቆጣቢ አንድ ማርገሪን ይመጣለትና አሁን ይሄን ማርገሪን በስንት ጊዜ ተጠቀምበት ይችላል? ይሄን ማርገሪን ለምሳሌ አንድ ጊዜ ከገዛሁት ለምሳሌ አንድ ማንኪያ ያያረብ ረጅም ጊዜ ልበላ ለመግለ መገበው ይችላል። ሌላኛው እኔ ከዛኛው ሰው የበለጠ ረጅም ጊዜ ልመገበው ይችላል። እንዴት ነው ሰውየው እንደሚጠቀመው አይደለም እኔ የምጠቀመው ግማሽ ማንኪያ ያያረብ ጥሩ ነው የኛው የተሻለ ነው። ሌላኛው ደግሞ ይመጣል እኔ ምን ብዬ ማንኪያውን አስነካውና ማርገሪን እንዳባስ ነክቼ ነው ይበራው አረናስ የተሻለ ነው። ከዛ ከኛ ሀገር ተመረጠው ሙደስር ነበር። ሙደስር አቤት ለመሆኑ አንድ ማርገሪን ምን ያህል ጊዜ መጠቀም ይችላል? ይሄ ምን ያጠያይቃ ብላችሁ ምን ለማወቅ ፈልጋችሁ ነው? እንደዚህ የቁጠባ ለማወቅ ነው። ቁጠባ ተሆነማ ማርገሪን እኮ መግዛት ብቻ እኮ ነው። ሌላ ነገር እኮ ምን አያስፈልግም። ማርገሪኑ መግዛት ነው እንጂ ሌላ ነገር ብዙ አያስፈልግም። ለምሳሌ ማርገሪኑ ታመጣለህ፣ ትከፍተዋለህ፣ ዳቦ ትገዛለህ አይደል? ዳቦ ታውጣውና እንዴ ታይዋለህ? መጀመሪያ ዳቦ ታይና ማርገሪኑ ታይዋለህ። ዳቦ ታይና ማርገሪኑ አይተህ ከዛ አጠቃቀስ ያክ ዳቦ ብቻ ትበላለህ። እድሜ ልክ መብላት ይችላል አንድ ማርገሪን። በቀን ሙያ ዘወትር የሚተዳደረው ከሰው የሚለየው ግዙፍ ቁመና ያለው ከውሃ በስተቀር አልኮል የማይቀምሰው ምን ሆኖ ሰከረ አባተ ግድግዳው? የአባተ መስከር በሰዎች አእምሮ አስገራሚ ሆኗል። ዛሬም ሙሉ አድሮ ብለው አይደም ደሞ ጠጥቶ ይሆናል። መጠጥ እንደማይቀምስ በውል ተረጋግጧል። ፍሬቢስ ነው ብለው ሀሳብን ሳልጨርስ እንዲሉ አልፈልግም ጆሮ ዳባ ልበስ። መስማት ያስፈልጋል ነገርን ከጥሩ አበው እንደሚሉት ውሃንም ከጥሩ። ግዙፉን አባተ በጣም ያሰከረው አነባሩ ጥሎ ከአስፋልት ያሳደረው አድምጡኝ እንግዲህ ምክንያቱ ይሄ ነው። ከደሳሳ ጎጆ ጠዋት ተኮፍሶ ሲሞቅ አረፈደ ወይራውን አጥቶ ዘወትር ለሸከማ ከመውጣቱ በፊት የጀበና እያለ ይቅም ነበረ ጫት። የዛለት አባተ ጫትም አልነበረው በጣም እያዛጋ ሶስት ላስቸገረው ተጓሮ ዞረና ተክሎ ካሳደገው ከጌሾ ቆራርጦ ቀኝ ጉንጩን ወጠረው። ወይራ ታጥኖ ጌሾ አንድ ይበሉ ይሄንን የአባተ መስከር ለማወቅ ምክንያቱ። በጌሾ ተወጥቶ የጫት አራራውን ሁለቴ ጎረፈ ቂጣ ጋግሮ ቆፍቶ ቂጣም ተጨመረ እንግዲህ ሁለት በሉ ደህና አድርገው ያድምጡ እንዳይጠፋው ነው። ገዝቶ ያሳደራትን ከማማ ድንቡሉ ቃም እያደረገ ጥቂት ስንዴ ቆሎ ሸከማ ፍለጋ ገና ብቅ እንዳለ ቡና አጠጣ አሉ እማማ ጸዳለ። በጎድጓዳ ሳህን እስከ አፉ ሞልተው በሱ አቀረቡለት የቡና ቁርስ ብለው ጠመቃው ሊሳካ ምንም ስላልቀረው ሶስት በሉ እንግዲህ በሶ ምንኩሮ ነው። ውሃ በላዩ ላይ ሞላበት ይባሉ አባትን ለመስከር ምን ቀረው ይላሉ። ዘወትር ሸከማ ከሚያካሄድበት ታክሲና ሎንችና ከሚያራግፍበት በጠራራ ፀሐይ ድንጋይ ላይ ተቀምጦ ሸከማውን ሲቃኝ አይኖቹን አፍጦ የቀትሩ ፀሐይ አናቱን ሲወቅረው የዛሬ አፉ ሽታ በጣም ገረመው። ያልጠጣውን አልኮል ተንፍጎ ቢያሸተው አሁን ለሸከማ ይሄድኩኝ እንደሆነ ሰው ይታዘበኛል አፌ ሲለው ጋንጋ አለና መሐረ ተግሶ አወጣና አፉን ሸብ አረገው በአንገቷ ዞርና ልብ ብሎ አይተው እንደው ጥንስስ ይመረጋል። ንፋስ እንዳይገባ ዙሪያ ታሸጋል። ለሰዎች እንዳይሸት ብሎ በመስጋቱ አባተም ታፍኗል ነገር እንዳይስቱ። ፀሐዩ በርትቶ ሆዱን ስላሞቀው ጠላው ድንገት ፈልቶ ሳያውቅ የጠመቀው ከዛም በደም ስሙ ተረጫጨና ፍንግል ላላባተ ድንገት ሰከረና ዋ አባተ ግድግዳው ሳይጠጣ የሰከረው ለካስ በሆዱ ውስጥ ጠላ ተጠምቆ ነው። Zafandro karal
ጀግንነት ወንድነት ቆራጥነት ቀረ ቆራጥነት ቀረ ኑሮ ጣማጣ ሞራል ተሰበረ ሞራል ተሰበረ ሞራል ተሰበረ የድሮ ዘፈኖች ስሜቴን ማርከው ልቤን አነሳስተው መንፈሴን አዘው በአዲስ አቀራረብ ይኸው ዘፈንኳቸው ይኸው ዘፈንኳቸው ትዝታ ስሜት እናንተም ስሟቸው በትዝታ ስሜት እናንተም ስሟቸው እናንተም ስሟቸው የድሮ ዘፈኖች ልብ ይማርካሉ ከጊዜ አመጣሹ በጣም ይበልጣሉ ወደፊት መክነፉን አላምር ቢለኝ አላምር ቢለኝ የኋላ ሂጄ ጦር አገኘውኝ ወደ ኋላ ሂጄ ጦር አገኘውኝ በና ሰፋ ባተ ከተማ መኮንን በካሳ ተሰማ በባህሩ ቀኝ ተዘፈነ ዘፈን ግጥም አገጣጥም የቅላጼ ለዛ የቅላጼ ለዛ ያ መልካሙ ዘመን አለፈነ ዋዛ ያ መልካሙ ዘመን አለፈነ ዋዛ ያ መልካሙ ዘመን አለፈነ ዋዛ አለፈነ ዋዛ ያ መልካሙ ዘመን አለፈነ ዋዛ ዘፈንድሮ ቀረ ፍቅር ድሮ ቀረ ፍቅር ድሮ ቀረ ባልና ሚስት በሐምሌ ወር ተለያይተው ተኝተዋል። ተጣልተውን ተኮራርፈው እሷም ብላለች እሱም ብሎ ተኮራርፈው ተኝተዋል። ሁለቱ በየብቻ ነው ጉጉሱ በጀርባው ተኝተዋል። እሷ በጎን ተኝታለች። ተለያይተው ተኝተው ብርዱስ ሁለቱም ሲያንጠረጠራቸው ባል ነይ እንዳይላት ሌላ ጊዜ አይች ሴትዮ ዛሬ ነይ ብላት ሌላ ጊዜ ንግግሬን አታከብረም ይሄንም አታከብረኝም ስለዚህ መደፋፈር ሊመጣ ነው ስለዚህ ቅርጭም እንዳለ እንደዚህ እንዳለሷ ደግሞ አሁን ተነስቼ ዝም ብዬ ሂጄ አጠገቡ ሂጄ ብተኛ ሌላ ጊዜ እንደፈለገው መጫወት ያደረገ ይመስለኝ እሷ በላ ሁለቱም እንደተኙ ነው እሷ በጎና እሱ በጀርባ ተኝተው በኋላ ባህላል ችሄዳል ሌት ላይ እየመሸ ሲመጣ ዝናቡም እየበረታ ብርዱም እየበረታ ሲመጣ ባልየው በዘዴ ሚስቱን ጎኑ እንድተኛለት ፈልጎ ምን ያደርጋል መሰላቸው የሰፈሩን አድባር ነው የሰፈራችን አድባር የደፍን ቀበናው ጋር አሁን ሚስቴን አምተሽ ጎኔ ካስተኛሽልኝ ለአመት አንድ ሻማ አመጣልሽ አለው እያለ ሲሳል ተሰማውና ሚስትየው በጣም ታዝናለች። ትንብዬ ተነስቼ ብሄድ አሁን ሌላ ጊዜ እንደፈለገው እንደዚህ እያለ ሊጫወትብኝ አይደለም ስለዚህ ምን ማድረግ አለብኝ ብላ ሳ ማሰብ ትጀምራለች። የሰፈራችን አድባር
እንደው ሚስቴን አንጥቼሽ ጎኔ ካስተኛሽልኝ ይህንን እንደዚህ ለአመት አንድ ሻማ ፓኬት ሻማ አመጣልሻለሁ እያለ ደጋግሞ እየተሳረ ጮክ እያለ ድምፁ ለእሷ እንሰማ ደጋግሞ ሲል ሰማ እና እሷም ዘዴ ፈልጋ እንዴት አድርጋት ወደ ቤት ትችላለች መሰለኝ ማለት ጀባ ሴትዮዋ ተተከለ አንድ ነገር ሁለት ሆኖ ነው የሚታየው አላልኝ። አለባክ ቢሰክልም ባይሰክልም አንድ ሰው አንድ ነገር አንድ ሆኖ ነው የሚታየው። ይሁን ተሰካሉ አሉ አንድ ነገር ሁለት ሆኖ ነው ተካላሞች የሚታያቸው። የለም አይደለም አይደለም አንድ ነገር አንድ ሆኖ ነው የሚታያቸው። በጣም ይጨቃጨቃሉ። ሰክፎን ሪያክሽን ዘቦን የመዛን ጣይ በኋላ ተንትሮጥ አይመጡ አባባ አንድ ጥያቄ ነበረች። ምንድን ነው ጥያቄ? አሁን እኔና ጓደኛ ተከላክለን ነበር። አንድ ሰው ተሰከለ አንድ ነገር ሁለቱን ይታየዋል። እኔና ጓደኛ ደግሞ አንድ ነገር ሰው ልሳክ ለማሰር ነው አንድ ነገር አንድ ሆነ ነው ይታየዋል። አሁን ለዚህ ትንሽ ጥያቄ ነው አራቱን አይዞ መጣዩ ልጁ ለብሔራዊ ውትድርና ቀደም ካለ ነው ለብሔራዊ ውትድርና ተመልምሎ ነው ድንግጡ እንዲህ ያለ ገበ ሁለት የአተሻጥሶች ነበር ሁለቱን አመቶ ነው ደግቆ ምናል እኮ ለብሔራዊ ውትድርና እኮ ብቅ እኮ ምን ነው ምን ሆነ አለቤተትን ሰው ጊዜ እኔ እኮ ብቅ ብቅ እኮ አይደለሁም። ምን ችግር አለ ቅርስ እኮ ቅርስ እኮ የለኝ። ምን ችግር አለ ጦር ሜዳ እኮ ሳቅ የለም ጦር ሜዳ ሳቅ የለም። አይ እሺ አልሐሳ መጣ እግን እንትን ፈንጂ ለምን ነቅላለ ፈንጂ ለምን ቀልማ ይደው ለኝ ወጓደኛ ተስማክላለ ሌላኛው ልጅ እንደዚህ ደንግጦ ይገባ አይቶ ደረጋበል እቺ ተካላለው ተካበለ ምን ምን ያገርግሽ እሺ ተካላለ። አሁን አንዳንድ ፈተና ይደረግልሃል እሺ አንዳንድ ፈተና ይደረግልሃል እሺ። አሁን ለምሳሌ የአይን ምርመራ እናደርግልሃል እሺ አይሁንልኝ እና አሁን ያን ምርመራ ይደረግልሃል ብለው ኢ ወደ ጎን ኢ ወደዚህ ኢ ወደ ላይ ኢ ወደ ታች ያለ ትናንሽ ይችላል ያሉበት አላ ለባይ መፈተኛ እሱን እስኪ እዚህ ጋ አሁን እቺ ትታያለች አንድ አይነን ያዘው እሺ እቺ ትታያለች። አዎ ምንድን ነው ጦሌ እ ጦሌ ያው ያማል ቆይ እስኪ ቆይ አንተ ጤና ጤነኛ አይደለም እንደ እባክህ አሁን አስክሪቷው እንዳ ድምፅ አይነን ያዘው ሁለት ነው ያዘ ታዲያ ሁለት ነው ይዘው ነው ይላል። አሁን ድምፅ ተሰማ? አዎ ተሰምቶኛል። ምን እንደሚሰማ ድምፅ መድፍ ከዚህ ደግ ከዚህ ቀደም ተደጋግሞ የጠየቀ ሰዎች መልስ የሚያጡላቸው ብዙ ነገሮች አሉ ብዙ ጥያቄዎች አሉ ማለት ነው። ለምሳሌ አንድ ነገር ወደ ላይ ሲወረወር ለምን ተመልሶ ወደ መሬት ይመጣል ለሚለው ጥያቄ በሳይንስ መልስ ሰጥቷል ማለት ነው። በሳይንስ መልስ ሰጥቷል ህግ ነው ተብሎ ሚታለፍ ይችላል። አንዱን ሰውዬ በጣም ተቀጨቀዋል። ሳቅ እንዴት ነው የተጀመረው? ሳቅ የሰው ልጅ ይስቃል የሚመረመር ነገር አይደለም። ኦኖ አጀማመሩ ከውስጥ ከስር ለማወቅ አይጠየቅም አልኩ። ሳቅ አይጠየቅም እንዴት ለጀመረ በጣም ሲወተውተው እንዲህ ነው አለ እንዴት በጎች አይታቸዋል ምን ያደረጉ እንስቱን ተከትለው ሲሉ የዛን ጊዜ ጀምረዋል። በማስከተል ነገሮች ለምሳሌ ትንሽ ፈገግ ሊያሰኙ የሚችሉት በእንዲህ አይነት ሁኔታ ነው። ለምሳሌ አንድ ጊዜ ቤት ቁጭ ብዬ ሬዲዮ እያዳመጥኩ ሳለሁ ማለት ነው። ሬዲዮ እያዳመጥኩ ሳለሁ ሰውየው ኢንተርቪው ይደረጋሉ በአማርኛ ቋንቋ ነበር። በየብሔር ቋንቋ እንዲሰማቸው ለማድረግ ሞክራለሁ። በመሰረቱ ይህን አካባቢ ለማልማት ሁላችንም ከፍተኛ ጥረቶች አድርገናል። በጥረታችን ላይም ደግሞ ህብረተሰቡ
እየተባበረ ሊሆኑ ጎተቶ እየተባበረን ሁኔታዎቹ በበለጠ እንዲያምሩ ለማድረግ የተቻለ ስለሆነ እኛም በየጊዜው ጥረታችን እያካሄድን ይህ ሲጎትት ትንሽ ፈገግ የሚያሰኝ ድምፅ ከሬዲዮኑ ሰማሁ። ይህ ቋንቋ ተዚህ በትግርኛ ሊሆን ስኖሮ ብዬ አሰብኩ። ተሳለ ይህ እንደዚህ ነው እንደዚህ የዚህ አይነት ድምፅ አመጣ ማለት ህጌ በዛ ሀቅ ጊዜ ከተሐበድና እዛ ሀቅ ኩም ሁልኩም ነው ምርባታ ግዲ ዘዳአተ ክርክ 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 ያት ወንደ ማለት በ ለምሳሌ በ ኦሮምኛ ቋንቋ ገና ከነጭ ማለት ገና ስኩት ሲነገር ግዲ ከዛ ላይ ግጥቅቱን ከነጭ ላይ ግጥ ሊደርግ ወጣ ግጥ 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 የማለደ ቤተስኪያን ይሄዳላሉ። ሁሌ የማለደ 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 ቤተስኪያን ይሄዳል። ናም ይቆመ ነው ተጓላ እንጂ ያለ ካዛ ማን ይሄ አንድ ይሄ ያቁታል። ሰዎች ቤተስኪያን ቤተክነቱ አገልጋዮች ሁሉም ያቁታል። ሲገቡ ዛሬም አለ አው አለ ናም በጣም ደጋግሞ እንደ ቤተክነቱን አበዛ። አንድ ቀን ሲገቡ አዩትና የነ አንተ ማናውቀህ መስሎን ማናውቀህ መስሎ ነው እንዴ? አንተ ሰይጣን ወድልህም እንዴ? አዎ እንዳይነቁ ቢይ እኮ ነበር። አያ ቁልመሜ ሲንገታገቱ መፍቻ አነሱ ፊደል ሊፈቱ ገበታ አይተው እያሻቀቡ ተደርድሩ አይተው ፊደል ስብስቡ አንዳንድ ይያሉ ሊያወላልቁ ሊዘረዝሩ ሊፈለቅቁ ለእያንዳንዱ ቃል መፍቻ ሲያስቡ መጽሐፍ ሆነ ፊደል ስብስቡ ቁጥሩ መጽሐፍ ከሳቸው ቢበልጥ ሮጠው ገቡ ቤተ መጽሐፍት
የተመጻፍቱን አንዱን አስተውለው ሌላ እንዳለ ቢታሰባቸው ተደነባብረው ያፈጠጡ ብር እንደጠፋው አ ብለው ወጡ። ከድንጋይ ፍቅር ዘመን በፊት ነው ይባላል። የሀገራችን ከሀገራችን ተረቶች አንደኛው ነው። አንድ ድንቢጦ ዝናብ ይዘንባል ይዘንባል ጥር ብላ በራ በራ አንድ ዛፍ ላይ አጥፍና አንድ ጆፍ ያሞራ እያለ ይመጣል። ይመጣና አጠገቧ ቁጭ ይላል። አይት ያረጋትና ክንፉን አርጎ እንደዚህ ያፍናታል። I'm not sure if you're going to be able to do this. አንድ ሰዓት ላይ ተገኝቶ ነው አስተማሪው ለሱ ና ቀጥታ ወደ እኔ ጋር ነው I'm going to go to the hospital.
ከዚህ ከፍቅር ሳንወጣ ነው አንዱ አንድ ፍሪ ስቴት ያያል። ወረዳ ታዋል ከኋላ አንድ ግድም ክሰው ይመጣና እሷ ወይ ተይዞ ጋማውን ይዟል ከኋላ ለማንም ታፈል እዛች ይዞ አጋለ እሷ ማን ሆነ? አይ አላውቅም። ያለ ፍሬንድ ነው እና ታዲያ ምን ማድረግ ይቻላል? ዋጠው ፍቅር ለኔ አርገ ዋጠው ስለ ተመልካቾቻችን አሁን እዚህ ጋር አንድ ትንሽ ልጅ አለ እና ይሄ ልጅ አሁን እዚህ ዛሬ አብረን ነው የመጣውና አንድ ነገር ማድረግ አለብኝ ነው ምን ማድረግ እንደሚፈልግ አላውቅም። ምን ማድረግ ነው የምትፈልግ? ተረት ባባት
ሰምታችሁታል? ምን ማድረግ ነው ስለግ ማምሽ? ለሌት ማውላት ነው የምፈልገው። ወይ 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 ተረት ሊያወራ ነው የሚፈልገው። ኦኬ እሺ። አይለበት ተረት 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 አንድ ሰውዬ ነበረ። ከዛ በኋላ ሰውዬው ነበረ በጫካ ውስጥ አንድ ቀን እንደዚህ እንደዚህ እያለ ሲሄድ በጫካ ውስጥ እንደዚህ እንደዚህ እያለ ሲሄድ ተረት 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 በኋላ እንትን ነበረ በኋላ በጫካ ውስጥ እንደዚህ እንደዚህ እያለ ሲሄድ አንዙ ክልሱ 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 ብለ እንደዚህ ያለ አሁን እንደዚህ ፍጥጥ ወፈጁ ትልቁ ትንሽ ብር አውስ መጣበት ወጅ ቢናከረልኝ ባለ ሰውየ እንደዚህ ያለን እንደማለክ ሲለው ጅቦ ታያሳለ ባለ ተረተረስ አለ ቆይ አልፍ ጆክ ነው የምነግራችሁ። ማምላክን መብላን ማምላክን አልፍ ጆክ ነው የምነግራችሁ። እቺ ስለዚህ ኮፍያት ነው የምንብላችሁ። አሁን በደንብ አድርጋችሁ አዳምጡ። አንድ ጊዜ የኢትዮጵያን ብሔረሰቦች በሙሉ አንድ ሰውዬ እንደዚህ አይነት ኮፍያ መጣና እንደዚህ አይነት ኮፍያ መጣና እስኪ የሀገራችሁን ጭፈራ እየጨፈራችሁ ይህን ኮፍያ ራሳችሁ ላይ ለማቆየት ሞክሩ ተባለ። ከዛ በኋላ እንደዛ ሲባለ ጊዜ በመጀመሪያ በአማርኛ ቋንቋ የሚዘፍኑት ሰዎች አማርኛ ቋንቋ ትተው እጅ ኮፍያ ጭንቅላታቸው ለማቆየት እኮ እንደዚህ ብለው አሁን እንደዚህ አላኩና አበጋታሜ እንደዚህ ብለ አበጋታሜ ሲሉ ወደቀባቸው። ከዛ በኋላ እንደዚህ አይነትማ ደግሞ ለትግሎቹ ተሰጣቸው። ለትግሎቹ ተሰጣቸውና እንደዚህ አይገው ሆዳ ልማዴል መለአጀውድ ብሎ እንዲህ ሲሉ እንጠጥ ሲሉ ወደቀባቸው። ከዛ ለማን ነው በማን ብሔረሰብ ጭፈራ ነው የሚለው ተብሎ ደግሞ ለጉራጌዎቹ ተሰጣቸው። ጉራጌዎቹም እዚህ ላይ አደለሁና ከዛ በኋላ ጉራጌሲሎ ተጭንቅላ ሁሉም ሲደፍን ተጭንቅላ ተችሉ። በኋላ ቆስጤ ለወላይታ መሆን አለበት መሰጠት ያለበት ከበርና ከዛ ለወላይታ ብሔረሰብ ደግሞ ይሰጠው። ከዛ ለወላይታ ብሔረሰብ ደግሞ ዝራ ተደረገለ ጀነና ብሎ ጠጥ ሲሎ ተጭንቅላታቸው ላይ ሁሉም ላይ ውድቅ ውድቅ እያለሳቸው ትልጊዜ በኋላ ምን መደረግ አለበት ሲሉ ሁሉም እንደዚህ ማለት አለባቸው። ትግሌዎችም ደሆናቸው ይችላል አድርጋቸው ቀስ ብላቸው እንደዚህ ፎታ ልመድ መለአተት ቱታል ቀስ ብላችሁ እንደዚህ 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 እያላችሁ መስፈን አለባችሁ። አማላዎቹን ደሆናቸው እንደዚች ብላቸው ዝችል አስጠምጣቸው እንደዚች እንደዚች በሉ። ወላይታዎችም እንደዚህ ብላቸው ጀናይ ናው ሳንደዚህ በጣም ሳትነካነ ጀናይ ናው ጀናይ ናው በሉ። ጉላጌዎቹም እንዲህ እንደዚች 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 የሚለው ጭፈራ ይሻላል ተባለ ይባላል። በቃ ነተመኝ አሁኑ ዘመዶቼ የሻይ በጓዶቼ ተሰናብቻለሁ። እንግዲህ ሶሪያ ሻገብቻለሁ። ዜማን ታስታውሱ ነው ልጅ አንዲት ልጅ በጣም ይወዳል ፍቅር በጣም በጣም ይወዳታል። እና እቺ ልጅ እንዴት ነው መማረክ ይቻል እንዴት ነው ይህን ላደርጋት የሚችለ እና እስከምናውቀው ድረስ ልጁ ዘፈን ትወዳለች ሙዚቃ ትወዳለች እና ብታንጎራጉር ላ ይሄ ነው ሰው ሲገባ ነገ ዘፈን ትወዳለች መስፈን ሞክር አንድ ቀን የመንገድ ስመጣ ሁኑ ዛማቶቼ የሻይ ቤት ጓዶቼ ተሰናብቻለሁ። እንግዲህ ሴሪያ እሻ ገብቻለሁ ምራለ ሁኑ ዛማቶቼ የሻይ ቤት ጓዶቼ ተሰናብቻለሁ። እንግዲህ ሴሪያ እሻ ገብቻለሁ አጠገቡ ደስ ይለዋል። በቃ ይማረካል፣ በፍቅር ይማረካል። ገና ሁኑ ዘመዶቼ የሻይ ቤት ጓዶቼ ተሰናብቻለሁ። እንግዲህ ሶሪያ እሻ ገና ሁኑ ዘመዶቼ ይጨመረ ይመጣ የሻይ ቤት ጓዶቼ ተሰናብቻለሁ። እንዴት ነው ሙዚቅ ድምፄ በጣም ማረከሽ መላሰ በጣም ድምፄ ማረከሽ ነው ወደድሽ ኖ በድምፅ መማረካለ። ታዲያ ምንድን ነው ድምፅ የጠፋ መሪያችንን ድምፅ ይመስላል። የጎጃም አረሽ የስሬ አበባ ምንም አረሳሽ ሞትቼ ስገባ
ያሳቤ ተካፋይ የልቤ ሙዳይ አምላክ ፈቶልኝ አልኖር በዓለም ላይ የጎጃም አልመሽ የጸደይ አበባ እማረሳሽ ወድቼ ስገባ የሀሳቤ ተካፋይ የልቤ ሙዳይ አምላክ ፈቶልኝ አልኖር በዓለም ላይ ጠይማ ሳነሳይ የውብዳር የውብዳሩ ቤቱ ጎንደር ደንቢያ መስሎ ጠናዳር ነው ቤቱ አሸንክታ ብሪ አልቦና ድቁቷ ድምቀትን ሰጥቷታል ግሩም ውበቷ ፀሐይ መከለያ ጃንጥላው ያምራል የአገር ቤቷ ጎበዝ አይኗ ባፍላ እንደ ገብሱ ዛላ ይን ያለ ጸጉሯ ተጎንጉ በላው ሰውነቷ ይን ያለ በመውደት አይነ ኮከብ ጎበዝ ይን ያለ የደስደሴ ዋታ አስተውላኝ ሄደች ይን ያለ የተዋረች ቀለለልኝ ሄዳ ሲያስቡለት የራቀላይ ጎዳ ካልሆንሽለት እንዳሳቤ ይርቅሻል ተወት አድርጎ በታገሰ ማን ከማናነሰ ምን ያባክነኛል ሆዴ ልሳቅ እያየሁሽ እንደ ሐምሌው ዝናብ አንቺ ልጅ ዞረሽ ካገኘሁሽ በመሄድሽ በመዞርሽ እንዴት አረገሽ ከዚያ ከባል አገር ከተወለድኩበት መቼም አዲስ አደ ቆንጆ ሲበቅ ቸጋ ሲገኝበት ዛሬ እንግዳ ሆነ ለየት አለ ጥሩ ለመልካሞች መልካም ለጥሩ ጥሩ አንቺ የመፍጠሩ እንዳባት እርስቴ አንቺው ነሽ ስንስቴ ስጠፊ ከፊቴ እኔ አልቻለም ማንጀቴ ተፈትሻለ ገሰውነት ከሀገር ከሰፈሩ አንቺን መርጬ አይንሽና ያለው ሁሉም አብልጭ ከተማማል በትብለሽ ወለም ዘለም አደራና አደራ እንዳንቀያየም ውሆ የአይን ያባነሽ ውሆ የምወደሽ ሰምዜ ይህ የማረሳሽ አይኖቼ ከአይኖቼ ሳልነቀላሉ ሞደል ያስገምታል ሰዎች አንድ በሉ አቤት አይንሽ ውበቱ ልብ ይሰውራል ልዩ ነው ፍጥረቱ ልብሽ ጨካኝ ነው መቼ አይበገር ራንቺ ልጅ ወይ ብትይኝ ምን ነበር ሲላል ስለ አይኖቼ እና ቤተሰቦቼ ቁንጅና አትደነቅ የአምላክ ስራ ነውና